ጉድ ሞርኒንግ። ዛሬ እሁድ ነው እና ፋሲካ ነው። መንፊያ ሞት ጠዋት አስታወከና እዚህ ነው፣ እኛ ጋር ነው የተኛ። ፒጃማ ሁሉ ነገር ቀይሬለት፣ ትኩሳት ግን በርደዋል። ሄደ መንፊያ ክሽ ይሄ የመጀመሪያ ምግቡ ነው ከትላንት ቀን ማለት እና እስካሁን መብላት አይፈልግምስ። እቺ እኮ ከመንፊ ቀድማ ፖፖ ላይ ልቸና ነው። ቁጭ በይ ከበስ ከበስ። ዛሬ ፋሲካ ነው። ጉድ ሞርኒንግ ጉድ ሞርኒንግ ጉድ ሞርኒንግ ማዲያ ጉድ ሞርኒንግ። ፋሲካ ነው እና እዚህ ሀገር እንግዲህ የመጀመሪያ ኦኬ ታንክ ዩ ላቭ ዩ መንፊ። መጀመሪያ እና ሁለተኛ ፋሲካ ቀን አለ። ስለዚህ ዛሬ መጀመሪያ ነው፣ ነገም ሁለተኛ። እኔ ከቤት ፋሲካ ማክበር አልለመድኩም፣ ግን እሱ ስለሚያደርግ እና ማክበር ሲባል ያው ጠዋት ቁርስ በደንብ ቁርስ ሰርተን ተበልቶ ወይንም ላንች ምሳ እንደት ሴት ከዛ ሪላክስ ማድረግ ነው። ሁሉ ነገር ዝግ ነው ዛሬ። አይ ቲንክ አምስተርዳም ውስጥ ሌላ ጊዜ ሁሉ ነገር ክፍት ነው፣ ግን አይ ቲንክ ዛሬ ይዘጋሉ። እና የምሰራው ቁርስ ገና ሰውነትንም አልታጠብኩም፣ ፊትም ብቻ ነው የታጠብኩት። ቁርስ የምሰራ ስፔሻል ዳቦ ገዝቻለሁ እና እንቁላል እና ቤክን ጠብሼ ከቺዝ ጋር እሱን ሰራለሁ ዛሬ ለኛ። ይሄ እዚህ ፋሲካ ሁሌ ልጆች እንቁላልን በቀለም ይቀባሉ። እዚህ የሚያደርጉ ነገሮች የሚያደርጉ ምንድን ፈልጋለን? እዚህ ያደርጋሉ። ትምህርት ቤት ነው የሚያደርጉት። ለልጆቹም ይሄን ዳቦ ገዛው። ይሄ ብሪዮሽ የፈረንሳይ ዳቦ ከውስጡ መሀል ሱካር አለና ቾኬት። ማሊት እየታለች መንፊ በጣም ደክሞታል እና ይሄ ስናክ በስንት አመት ውስጥ ያልበላሁት የደረቀ ስጋ ነው እና ጀስት እንደዚህ ተገዝቶ ለስናክ ጥሩ ነው። እንደዚህ ቶሎ ቶሎ ለመብላት ሲርበኝ ግን አሁን ሱቅ እየሄድን ነው፣ ሱፐር ማርኬት። እዚህ አምስተርዳም ኖርስ ነው እና ድሮ እዚህ ሰፈር ኖር ነበር ማለት ኢስት አምስተርዳም ኢስት ኖሬ ወደ ኖርዝ ቅርብ ማለት። ስለዚህ እዚህ ሱፐር ማርኬት መጣ ነበር እና አሁንም እንሄድበት ቆይተዋል። እዚህ ሳልመጣ በጣም ነው የቆየ እንደውም እና እስኪ እዛ እንሄድ እና እኔ ብዬ ነበር ሌላ የምናደርግ ነገር ስለሌለ እየጠበቅን ነው እና መንፊ ፈርተዋል በጣም።
Mali. Mali has for them. Manasare, by the way, I decent manasar nara kuizare, but I'm not under cut. No. But you don't wash home. Home? Yeah. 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 Blau. Blau. Cables, ማለት the Nazi television was sort of murdered. I want a hill man sat for Legallo, a hint, Mallet Mindlevet, a peza, a TV, a peza. Gin be he cable nugger, Maragal Chalcum, a hungin, Nazan cable loach, the conjoined a gelly jochun deader subbet. The book actually, a date in the Meragan, I like a Bohala Nalan. Yeah, honey, purple. Good, yeah. Mm-hmm. Yeah, good. Yeah, thank you. Good job, thank you, ma'am. Srawn, just a hint, which are a bit. You let the fall. Good, and now I'm going to see me in my tie. The metal. The reason is ask a matter, you little chun must have years larger below. Adel? Oh. And that's it for today. Yes, it is. Any more plans? For today? Yes. No, I have to send some emails, but that's about it.